እግዚአብሔር የተመሰገነ ይሁን። ሰላም ናችሁ? እንኳን ደስ አላችሁ ተመራቂዎች። እንዲሁም ትላንትና የኔ ልጆች ጨምሮ ሌሎች አስተማሪዎችን ጥምቀታችሁ ላይ ባለመገኘት ይቅርታ ጠይቃለሁ። እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር የተመሰገነ ይሁን። ጌታ ስለሰራው ስራ ላይቭ ሆነን ጸሎቱስ ፔንሲልቬኒያ ሆነን እንከታተል ነበር። እየተደሰተን ነበር። ደሞ ለጠቅመናል። እዛ ሄደን ምሽግ መግባታችን ተራራ ላይ አስከልክለናል። አሲ በጣም ስትሯሯጥ ተጨንቃ ነበር። መጀመሪያ ከመሄዴ በፊት ጋውን አጠረ። ያሉት ጋውኖች ሌሎቻቸው ስለሚዋሱብን አልመለሱም። እንዲህ ነበር። ከዛ ከፓስተሮች ጋር እየተደዋወልኩ ነበር። ከመኬ ጋር እንደዚሁ ሌሎች ጋር እየደወልን ነበር። በኋላ እሱ ደግሞ በአማዞን ታዘዘና እሱ ሲዘጋ ደግሞ እዛ ስደርስ ደግሞ ምን አለች? በቃ ነገ እኮ ዝናብ ነው ብላ ደግሞ ቴክስት አረገች። ይሄን እንኳን እናስከለክላለን፣ ይሄ አማዞን አይደለም፣ ሰማይ ላይ እንጮሃለን ብለን እዛው እኮ ነው ጮኸን ጸልየን። የመጨረሻ የሪፖርት ጊዜ ነበረ፣ የምስክርነት ጊዜ ነበረ። ጸሎት ቡድኑ ቁጭ ሲል እሷ ከነ ይሄ እንትኑን ስክሪንሾት ልካ በሙሉ ወይዘሩ ተቀየረ። እግዚአብሔር የተመሰገነ ይሁን። እዛው ነው ምስክርነት ያሳየዋቸው። እና ጸሎት ውስጥ ብዙ ብዙ ነገር ነው የሆነው። እግዚአብሔር ስለሰራው ስራ ክብር ለእርሱ ይሁን። እንዲሁ እዛ ብቻ ለሶስት ቀን የሆነ ነገር ሳይሆን እየተመነዘረ እዚህ የምናየው ነው፣ ይቀጥላል። ጌታ የተመሰገነ ይሁን። እግዚአብሔር ለሰራው ስራ እስቲ ክብርን ስጡ። እሰይ መንፈስ ቅዱስ ክብር ላንተ ይሁን። ሃሌሉያ። እሺ እንነሳና አስቸግራችኋለሁ አንድ ጊዜ፣ ከዛ ረጅም ሰዓት እንቀመጣለን። ሐዋርያት ሥራ ምዕራፍ 8 በጌታ በኢየሱስ ክርስቶስ ስም አነባለሁ። ከአንድ ጀምሬ አነባለሁ፣ እንዳይሰለቻችሁ እስከ ቁጥር 18 ድረስ አካባቢ አነባለሁ። በዚያም ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር፣ ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ሃሌሉያ ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስትም በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበር። ብዙ ሽባዎች፣ አንካሶች ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ምን ከዚህ በላይ ደስታ አለ? እግዚአብሔር የተመሰገነ ይሁን። ሰው ሲፈወስ፣ አጋንንቶች ሲወጡ፣ ሽባዎች ሲተረተሩ፣ የቸርች ክብር ይሄ ነው። ከዛ ቁጥር 10 ላይ እንደዚህ ይላል 8 ሲሞንም የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያን ወገን እያስገረመ ቀድሞ በከተማ ነበር። ከታናናሾች ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም ሃሌሉያ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ከስምዖን ከጠንቋይ ወደ ክርስቶስ ወደ እግዚአብሔር የሚያዞር ወንጌል የሚባል ሚስጥር አለ። ሃሌሉያ። ከሚያስገርም በጥንቆላ ከሚያስገርም ወደ ክርስቶስ ወደ እግዚአብሔር ወደ እውነተኛው ንጉሥ የሚያዞር ነገር ግን ለእግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶች ሴቶች ተጠመቁ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። አስገራሚን የሚያስገርም አምላክ ሃሌሉያ። ከዛ በኋላ እንግዲህ ዳኑ ይላል፣ ሰሙ ይላል፣ ከዛ ተጠመቁ ይላል። አሁን ዛሬ በስፋት የምናተኩርበት ከቁጥር 14 ጀምሮ በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነሱ በአንድ ላይ በአንድስ እንኳ ላይ ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው።
መንፈስ ቅዱስንም ተቀበሉ። ጌታ ሆይ ስለሰጠህን ስለዚህ ጊዜ እናመሰግናለን። እግዚአብሔር ሆይ መንፈስ ሆቨር ስላደረገ በዚህ እግዚአብሔር ሆይ ደመናው ክብርህ በመካከላችን ስላለ እናመሰግናለን። እግዚአብሔር ሆይ ይሄ ብቻ በቂያችን ነው። ይሄ ብቻ መገኘትህ በቂያችን ነው። እግዚአብሔር ሆይ እንኳን ልትጨምርልን ተዘጋጅተህ እስካሁን ያደረክልንም እንኳን እሱ እግዚአብሔር ሆይ ትልቅ ነገር ነው። በህይወታችን የሰራኸው ስራ በመካከላችን መገኘትህ፣ በእያንዳንዱ ነገር እኛም መባረክህ፣ ክብር ምስጋና ላንተ ይሁን። አሁንም በህዝብ ፊት ቆም ያለው ጸጋ መንፈስ በሌላይ እንዲሆን ያንተ የምትፈልገው ነገር እግዚአብሔር ወደ ህዝብ እንድታስተላልፍ ጸልያለሁ። እግዚአብሔር ሆይ ለንግግር ብቻ ሳይሆን ስራህ ደግሞ በዚህ መካከል እንዲሰራ፣ የሰዎች የልብ አይን እንዲከፈት፣ ዛሬ ትልቅ ማስተዋል አስተውለን እንድንወጣ መንፈስ ቅዱስ እንድትረዳን ጸልያለሁ። እባክህ ፕሮግራሞች አንዱ አይሆን፣ እባክህ የማዳመቂያ ነገር አይሆን፣ አንድ ነገር ይሆን፣ አይናችን ተከፍቶ እንድንወጣ ጸልያለሁ። ለዘመናችን ሁሉ አስተውለን የምንወጣበት ጊዜ እንዲሆን ጸልያለሁ። ለቸር እግዚአብሔር ታላቅ ሚስጥር የሚገለጥበት ቀን እንዲሆን ጸልያለሁ። በመንፈስ ቅዱስ ለአገልጋዮች አንድ ነገር የምታበራበት ጊዜ እንዲሆን እኔ ምጤ ነው እለምንሃለሁ። ለህዝብ አንድ ነገር፣ ለተጠመቁ ሰዎች አንድ ነገር፣ ደህንነት ለተማሩ ሰዎች፣ ደቀ መዝሙር ለሚማሩ ሰዎች አንድ ነገር የምታበራበት ቀን እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ ሀሳብህን አስተላልፍ፣ ፍቃድህን አድርግ። እግዚአብሔር ሆይ ሁላችንም በቅዱሱ መንፈስ ተቆጣጠረን። ክብሩ ለአንተ ይሁን። አንተ ስትታይኛ ደስ ይለናል። አንተ ታይ ክብሩም ሁሉ ምስጋናም ሁሉ ለአንተ ይገባሃል። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። ወገኖቼ ባለፈው ስለ ሰማርያ ትንሽ ተነጋግረናል። እሱን ነው የምንቀጥለው። ሰማርያ ምን አይነት ጥንታዊ ከተማ እንደነበረች አይተናል። ትንሽ ባለፈው ሳምንት ላልነበራችሁ ሰዎች የተወሰነ ነገር አንድ ሁለት ደቂቃ ሶስት ደቂቃ ወስጄ ወደኋላ ትንሽ ለመነጋገር ያህል ከዛ ቀጥለዋለሁ። ምንድን ነው የሆነው? ሰማርያ የምትባለው ከተማ የኢየሩሳሌም ሁለተኛ ከተማ ወይም የእስራኤል ሁለተኛ ከተማ ስመ ጥር ከተማ እስከመባል ድረስ እንኳን የደረሰች ነች። በዛች ከተማ ላይ እንደምታውቁት ረሃብ ተፈራርቆ ያውቃል፣ ችግር ተፈራርቆ ያውቃል። ነገር ግን በዛ ችግር ውስጥ የችግሩም ልክ አሁን የምናውቀው ችግርም አይደለም። በእውነት ለመናገር ሰው የሚበላውን እስኪያጣ አሁን እኮ የሆነ ነገር ቢራብ የሆነ ዓለም ቢራብ አሁን ኢትዮጵያ ውስጥ ብዙ ችግሮች አሉ። መብላት የማይችሉ ሰዎች በሆነ ሚንስ ትምህርት ቤት ውስጥ ቢራቡ ትምህርት ቤት ውስጥ ምገባ ይጀመራል። የሆነ ሀብታም ይነሳል፣ የአንድ ዓመቱን ይዘጋል፣ የሁለት ዓመቱን ተባብረው የሆነ ነገር ያደርጋሉ። አንድ ከተማ ቢራብ እንዲሁ ጸጥ አይሉ። የዓለም ሀገሮች ራሱ የምግብ አቅራቢዎች ምኖች አሉ፣ እንደ አይቀርም የሆነ ነገር ማድረጋቸው አይቀርም። በዛ ሰዓት ምንም ማድረግ የማይቻልበት ጊዜ ነው። ምንም የሆነ የምትደዋወሉበት ቦታ የለም፣ የምትጻጻፉበት ቦታ የለም። እንዲሁ ማለቅ ብቻ ነበር። ነገር ግን ሰማይ ግን አንድ ነገር አድርገዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን የሆነው የርግብ ኩስ የሚበላበት፣ የአህያ ራስ የሚበላበት፣ ኧረ ከዚህም የቀፈፈ ሰዎች ልጆቻቸውን አርደው ቀቅለው የሚበሉበት፣ እናቶች እርስ በርስ የተካሰሱበት፣ ያንቺ ልጅ ትላንትና የኔ ልጅ በላሽ፣ ደግሞ ዛሬ ያንቺ ልጅ መብላት አለብን የተባለበት በታሪክ ይሄ ተረት ተረት አይደለም። ያለቃ ገብረሐና ተረት አይደለም ወገኖች፣ የእውነት የሆነ ነው። ዛሬ ልጄን እንብላ ብለው ነገ ደግሞ ያንቺ ልጅ ተብሎ ወረፋ ልጆች የተያዙበት ጊዜ አልፏል። ቤት በሰማርያ ሰማርያ ከባድ ረሃብ፣ ከባድ ጭንቀት፣ ከባድ ችግር የነበረበት ጊዜ ነው። ነገር ግን እግዚአብሔር ይመስገን በዛ ችግር ውስጥ ሆነው ደግሞ ታላቅ ነቢይ፣ ታላቅ የመንፈስ ቅዱስ እንቅስቃሴ ህይወቱ ላይ የሚያርፍበት የሚሰራበት ሰው ደግሞ መሀል ላይ የነበረበት ጊዜ ነው። እሱ የዛ ጊዜ በእግዚአብሔር ፊት ይጸልይ ስለነበረ አደለም ለራሱ ከሶርያ ለሚመጡ ነገስታት እንኳን በተለይ ለጦር አዛዡ ለንዕማን መፍትሄ ያመጣ ሰው ነበር። እሱ ለምጹ መፈወሱ ቆዳው መቀየሩ አይደለም ለኛ ትርጉም ያለው ያለው ነገር ነው። ምን አለ? አምላክ በምድር ሁሉ የለም ከእስራኤል አምላክ በቀር ነው ያለው። እስቲ አጨብጭቡና አሜን። በአገልግሎታችን ይሄ ሲሆን ነው ደስ የሚለን። የሰዎች በአገልግሎታችን ቆዳ ሲቀየር፣ ኑሮ ሲባረክ፣ አንካሶች ሲዘሉ፣ አይኖች ቢበራ ገና መጠብቃለሁ ይሆናል ደስ ይላል። ከዚህ ሁሉ በላይ ደስ የሚለን ምድር ሁሉ የጌታ ስትሆን፣ የእግዚአብሔር ስትሆን፣ በቃ አምላክ እግዚአብሔር ተብሎ ሲጠራ ይሄ የሪቫይቫል ዋናው ነው። እግዚአብሔር ይመስገን እንጂ ሰዎች ልብሳቸው እንዲቀይሩ መኪና እንዲቀይሩ አይደለም። እሱ ቢሆን ምንም አይከፋንም፣ ደስ ይለናል። የሌላቸው ይግዙ፣ ያላቸው ይጨመርላቸው፣ ከቅጥር ወጥተው የራሳቸው ስራ ይክፈቱ። ገና ምን ጸልያለን? እንደው ከፋፍለን እሁድ የቢዝነስ ማክሰኞ የመሐንዲሶች እያለን አንጸልይም እንጂ እንጸልይላቸዋለን። እግዚአብሔር ገና ይባርካቸዋል። እኔ ደግሞ ሰሞኑ ከመኬ ጋርም እያልኩት ነበር፣ እንዴ እስከ አሁን ሰሞኑን የሰጡት እንኳን ምን ሊያስደርግ ይሆን እያልኩ ነው። አንዳንዶቻቸው አራት ቤት ሁሉ ሊኖራቸው ይችላል፣ አላቀምን። ምክንያቱም እግዚአብሔር በምርህ የሚሰራ አምላክ ስለሆነ ሰጥታችኋል፣ ይሰጣችኋል፣ ምንም ጥርጥር የለኝም። ስለዚህ አሁን እኛ መባ መሰብሰብ አናቆምም፣ ይሄ እንዳታስቡ፣ ገና እንሰበስባለን። ለምን? በጣም ስለሚበዛላችሁ ማለት ነው። እስቲ አሜን በሉና ጨብጨቡ።
Amen. ጌታ ይተመሰገነ ይሁን። በጣም ፕሮሞሽን ጀምሯል። ፕሮሞሽን ጀምሯል። እንዶ አንዳንዶቻችሁ ያመረ እንዳትከተሉ እንጂ ሚስጥር ላባክን መቄ እንደዚሁ ሰጥቶ በደሙዙ ላይ ኃይለኛ ነገር እየተጨመረለት ሰው ከሚስቱ ጋራ ሰኞ ብራዚሊያን ቤት ብሽብሽ ብለን እየመጣን ጌታ ይተባረከ ይሁን። እና የተጨመረላችሁ ሰዎች ጋብዙን። አንተም ስልክ እንዳትዘጋ። ገና ነው ማለቴ ነው። ገና ይበዛል ይበዛላችኋል። በምን እርግጠኛ እንደምሆን ታቃላችሁ? እግዚአብሔር ለሚሰጡት ቸር ስለሆነ መርህ ነው። ከመርህ አይጎል። እኛ ጋር ሲደርስ አይቆርጠው። ይሄ የትም ያለ ነው። እግዚአብሔር በሁሉ በዓለማውያን እንኳን ይሰራል። ሰጪ ዓለማውያን ማግኘታቸው አይቀርም። እየበዛላቸው ነው። በሱቅ ላይ ሱቅ፣ ከፋብሪካ ላይ ፋብሪካ። ለምን መሰላችሁ? ከስር የሚሰጡት ነገር አለ። ስለዚህ የሚሰጥ ይሰጠዋል። የተባለው ቃል ይፈጸምባችኋል። አሜን። ነገር ግን ይሄም አይደለም ደስታችን። ሲበዛላችሁ ምናምን ደስ ይለናል። ከተለያየ ችግራችሁ ስታርፉ ስትተርፉ ተርፋችሁ ስትተርፉ ደስ ይለናል። እሱ ግን አይደለም ዋናው ነገር። ዋናው ነገር እንደ ንዕማን አምላክ ሲታይ፣ እግዚአብሔር ሲታይ፣ ዳንኤል በሰራው ነገር፣ ዳንኤል ከአንበሶች ጉድጓድ መውጣቱ እሱ ፌመስ በቃ ከአውራጃ ወደ እንትን አይዶ ነው ከወረዳና አውራጃ የትኛው እንደሚበልጥ አላውቅም። ወደ ወረዳ ሹመት መስጠት ከአስር አለቅነት ወደ መቶ አለቅ፣ እሱ አይደለም አይደለም። የዳንኤል አምላክን የማያመልክ መባሉ ነው ለእኔ ክብር። የዳንኤል አምላክን የማያመልክ ሃሌሉያ። ቤቱ የጉድፍ መጣያ ይደረጋል መባሉ ነው። የሶስቱ ሰዎች ከሳት ማምለጥ ታሪክ አይደለም። ሰናፊላቸውም አልተቃጠለም። በጣም ትልቅ ነገር ነው። ዝናብ ሳይዘንብ ሁለት ሶስት ፀሐይ ከነ ልጅ ልጇ ወጣ። ግን ምንም እግዚአብሔር ሳያደርግ የቀረበት የሚመስል ሰዓት ግን በእሳት ውስጥ እንዲመላለሱ የእሳቱን ኃይል ሰበረ። እሳት አላጠፋም፣ የእሳቱን ኃይል ሰበረ ይላል። እንዳያቃጥል አደረገው ማለት ነው። ስለዚህ ዝም ብሎ ፍሌሙ ብቻ ነው ያለው። ወገኖች ይሄን ታምር ሰርቶ ይሄን ብቻ ልል እንዳንል ግን ሃሌሉያ እነዛ ሰዎች እስቲ እሳቱ ያቃጥላል አያቃጥልም ተብሎ እነዛን እነሱን የከሰሱትን ሰዎች ወደ እሳት ሲጣሏቸው ገና ከአየር ላይ ያነደዳቸው ለካ እሳቱ ይባላል። ከዛ አምላኬ ነው የተከበረው። ይሄ ነው ክብር፣ ክብር እሱ ነው። ስለዚህ በሪቫይቫል ውስጥ የምንጠብቀው በጣም ብዙ ነገር ይሆናል። በሰማሪያ ውስጥ የሆነው በጣም ችግር የበዛበት በጣም እንዳልኳችሁ በዛ ሰዓት ይሰራ የነበረው ስፒሪት ከፍተኛ ችግር ያመጣ የነበረው ሰዎች እንዳይሄዱ እንዳይራመዱ ያደርግ ነበረ። እኛ የከተማችንን ችግር በተወሰነ መንገድ እንለያለን፣ እናውቃለን። የምናገለግላቸው ሰዎች እንደው አካባቢው ላይም ስላለን ትንሽም ስለቆየን በጣም ደግሞ የቆዩ ሰዎች አሉ። ምን አይነት ሰዎች ላይ ምን አይነት ችግር እንዳለ ስፒሪቱ በምን እንደሚሰራ የቅዱሳን ልጆች በምን እንደሚዋጋ አታክ እንዴት እንደሚያደርግ እናውቃለን። ስለዚህ እሱን ተረባርበን እግዚአብሔር የተመሰገነ ይሁን ከከተማችን ላይ በጀመራ እናጠፋለን። ከዛ በኋላ ይሄድ እንደሞን እንጸልያለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይረዳናል። ይሄን በእኛ ጉልበት በእኛ ኃይል በጣም ጠንካራ የጸሎት ቡድን ስላለ ምናምን አይደለም እምላችሁ፣ እግዚአብሔር ከኛ ጋር አለ። በቃ ካስነሳን ዘመኑ ይሄ ስለሆነ በእኛ ውስጥ እንደሚሰራው ኃይል መጠን እንንቀሳቀሳለን። አሜን ብላችሁ እስቲ አሜን በሉ። አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ሰማርያ በጣም ችግር ውስጥ ያለፈችን ብትሆን አስገራሚ የእግዚአብሔር ቅባት ደግሞ የነበረበት ሰው ነበር። ችግር ውስጥ የሚያገለግል የሶሪያ ንጉሥ ወጥመድ ሲሰራ ክፋት ሲሰራ ሲሸምቅ በመንፈስ ሄዶ ለሰማርያው ንጉሥ የሚናገር ኧረ እንደዚህ እያረገ ነው የሚል ያኛውም ማን የዶሎተብኝ እስኪል ድረስ አደለም እዛ ታላቅ ነቢይ አለ። ችግር ውስጥ ነቢይ ነበር። አያችሁ፣ ችግር ውስጥ ነቢይ ነበር። እግዚአብሔር የሚሰራበት የእግዚአብሔር መንፈስ ይሰራ ነበር። በቃ ባጭሩ የእግዚአብሔር መንፈስ ይሰራ ነበር። እግዚአብሔር መንፈስ ባይኖር እኮ ለኤልሳ ምንም የሚገልጠው ነገር የለም። አይደለም ለራሱ ከሌላ አገር ላሉ እነሱን ለሚደቆሷቸው ለሶሪያ ሰዎች መፍትሄ አመጣ። እዛችው ደሳሳ ጎጆ በተቀመጠበት ነው ሄዶ ያንኳኳው። 10 ጭነት የግመል እንትን ጭኖ 10 መለወጫ ልብስ፣ ወርቅ፣ ብር አሲል መክሊት ብር መሰለኝ የሚለው እሱን ጭኖ ነበር የመጣው። ወርቅህን ብርህን እዛ ውሰዳሉ። አንዲት ነገር ያው እግዚአብሔርን ካንተ አልነካም አለ። በነፃ ነው የተቀበልኩት፣ በነፃ ተፈወሳሉ። ምን ላድርጋል? ሂድ 7 ጊዜ ብቅ ጥልቅ በል። እንዲህ የሚል ብር ማያጓጓ ወርቅ ማያጓጓ እስቲ አሜን። ምንድን ነው ፍላጎቱ ታዲያ? ለብር ነው የሚፈውሰው? አይደለም። ለወርቅ ነው የሚፈውሰው? አይደለም። እኛ አዳራሽ የሚያስፈልገን እኮ ክብሩን የምንሰራበት ነው። እንኳን ትልቅ ቦታ ሰጠን። ክብር ለእግዚአብሔር ይሁን። ገናም ደግሞ ጨምሮ ይስጠን። ለምን? ስራው እስካለ ድረስ። አለዛ ምንም አይሰራልን። ደጋግመን በዚህ ጉባኤ እንደምንላችሁ ባዶ ይሆናል። ምንም በቃ ያው እየሰሩበት አይደለም ካቴድራላቸው። ወገኖች የእግዚአብሔር መንፈስ ግን ይመጣልናል። የእግዚአብሔር ክብር ወንጌል ግን በኃይል ይሰራል። ስለዚህ ሰማርያ ላይ ችግር ሲበዛ፣ ሽባነት ሲበዛ፣ ድንቁርና ሲበዛ፣ ሰዎች በመናፍስት ብቻ በመንፈስ ቅዱስ መሞላት ተትቶ በመናፍስት ብቻ በቃ ይህ እኮ አሳፋሪ ነው። ከተማዋ በሙሉ እጅግ ብዙ ሰዎች መናፍስትን ያለባቸው አጋንንትን ያለባቸው። ስለዚህ አጋንንት ያለበት ሰው ደግሞ ሰው ለሰው አያስብም ይመስለኛል። በዲቴል ሲጻፍ አንዱ ለአንዱ ይመትታል።
አንዱ ለአንዱ ተንኮል ይሰራል። ምክንያቱም አጋንንት ምንም መልካምነት አያውቀውም። የሰው ሞት የሚበዛበት በሽታ የሚበዛበት በጣም በጣም አስቸጋሪ። ምክንያቱም አጋንንት ብዙ ሰዎች ላይ ሰፍሮ ሰው ለሰው መልካም ያስባል ብላችሁ አታስቡ። ከመሬት ተነስተው ይጣላሉ። አንዳንዴ ግጭት እኮ የድንበር ይሆናል የምን ይሆናል። እነዚህ በቃ ከመሬት ምክንያቱም ነገረኛ ውስጣቸዋል። በቃ እንዲሁ ዝም ብሎ ነገር የሚፈልግ መንፈስ፣ ነጠላ አንጠልጥሎ ዝም ብሎ ቀበሌ የሚያስኬድ መንፈስ ውስጣቸዋል። ምን ያደርጉት? ስለዚህ አሁን እንትኑ ማስተው ማጠር የሚያስማማ ኮሚቴ ማድረግ ሳይሆን ረባሹን የሚነቅል ወንጌል። አሜን። ረባሹን የሚነቅል ወንጌል። ፌዴራል ይነቅላል አይነቅለው፣ ፖሊስ ይነቅላል አይነቅለው። ለፈለጋችሁ ከዚህ ምንድናቸው የነዚህ የፌዴራል ስቴት ዋናዎቹን ብትጠሩ ማንም አይነቅለው። የፈረንሳዩ አይነቅለው፣ የዩናይትድ ኔሽኑ አይነቅለው። ሃሌሉያ። ከተማዋን የሚያረጋጋት ከሽባነት ከችግር ከድንቁርና የሚያድን ልንገራችሁ ወንጌል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ፊልጶስም ወደ ሰማርያ ወርዶ ምን ሰበከላቸው? ወንጌል ሰበከላቸው። ወገኖቼ ዛሬ ችግሮች እየበዙ ነው። ሰው ብዙ ችግር አለበት። የሚመጡ እኛ በጸሎት ውስጥ እናውቀዋለን የሚመጡት ጥያቄዎች። እንደውም አሁን ተስማምተን ከመጣንበት አንዱ ሰዎች በጣም ጥብቅ ጥያቄያቸውን የሚከቱበት ሳጥንም እንስራ ተብሏል። እንግዲህ ይህንን ሬዲ የሚያደርጉ ይመስለኛል የጸሎት ቡድኖች መሪዎች እየተዘጋጁ ነው። አንዱ እሱን ነው እዛ ስብሰባ ላይ ካነሳ ነው ነገር። ስለዚህ ብዙ ችግር ልንሰማ ነው። ብዙ የችግር ወረቀት ልናነብ ነው። ሰዎች ፖስታ ሊልኩ ነው። ቴንቴን ሪፕላይ ስትሬት ሜይ ቢ ደግሞ በአዲሱ አድራሻችን ቼሪ ሂል ሊልኩ ነው። ምን ያስፈልገናል እኛ የሰው ችግር አንብበን የራሳችንም ችግር አለ ችግር በችግር ላይ ደርበን ወደ ቤት እንድንሄድ ነው? አይደለም። አንድ ነገር መደረግ አለበት። የሰማርያን ችግር የሚነቅል ወንጌል ነው። ሃሌሉያ። ወንጌል ወርዶ ሲሰብክላቸው ምን አለው? ይኸው አሁን የምንለው ነገር። እግዚአብሔር የተመሰገነ ይሁን። ወንጌል ወርዶ ሰበከላቸው። ከዛ ሲሰብክላቸው እነሱም በሙሉ ልብ ተቀበሉት። ወገኖቼ ወንጌል ከተማ ውስጥ ስንሰራ፣ ወንጌል ከተማ ውስጥ መስበክ ስንጀምር ታላላቅ ነገሮች መሆን ይጀምራሉ። እንዲህ ብቻ አይደለም፣ በቃል ብቻ አይደለም፣ በድርጊትም ነው የተገለጠው። ሰውየው ወርዶ ወንጌል ሰበከላቸው ነው የሚለው ፊልጶስ። ወዲያው ግን ወንጌል የሚሰብክ ሰው ቀጥሎ መስበክ መስበክ ብቻ አይደለም የሚሆነው፣ ወደ ድርጊት ነው የሚሸጋገረው። እግዚአብሔር የተመሰገነ ይሁን። እኛ እኮ አይተናል። እዚህ ባስ ስቴሽን ወረድ ብላችሁ የዛሬ 3 ዓመቱ የወንጌል ስርጭት አሁን ሴፕቴምበር 4 እንደምናደርገው ማለት ነው። እና እዚህም እዚህም ተበታትነን ስንሄድ ከዊልቸር ላይ የተነሳች ሴት አለች፣ ከቤተስዳ አካባቢ የምትኖር የዚህ አገር ሴት። እየሰበኩ እያለ ለህመምሽ ምን ጸልልሽ አሏት። አሉ እዚህ እህቶች፣ እዚህ አሁን ጉባኤያችን አሉ። ብድግ ነው ያለችው። እግዚአብሔር ስራ ይሰራል። ቀጠሮ ማንይዝበት፣ ጸበል ማናመላለስበት፣ የሰበከ ሰው ራሱ ጸልዮ የሚፈውስበት። ሃሌሉያ። ማን ነው የሚሰራው? የእግዚአብሔር ጣት፣ የእግዚአብሔር እጅ ከኛ ጋር ስትኖር ነው። ወገኖች ክብራችን ይሄ ነው። የቸርች እንቅስቃሴ የምንለው ይሄንን ነው። እግዚአብሔር የተመሰገነ። ዝም ብሎ የቅዳሴ ስርዓት የዮሐንስ ወንጌል ቄሱ ያነባል፣ ከጳውሎስ መልእክቶች ደግሞ ዲያቆኑ ተነስቶ ያነባል። ከዛ 365 ቀን የሰኞ የማክሰኞ የምናምን በቃ የአመቱን የቅዳሴ ስርዓት ዘርግተዋል። እንዲህ እኮ መኖር እንችላለን። ከበሮ እየመታን ጽናጽል እያደረግን የማክሰኞ ይሄ ነው እያለን እየተቆጣን መኖር እንችላለን። ይሄ ምንም አይረባ ነው። ህያዊት ቸርች፣ የምትንቀሳቀስ ቸርች ወንጌል መስበክ አለባት። ይሄን ነው ባለፈው ያልነው። ወንጌል መስበክ አለባት። ስንሰብክ በሽተኞች ይፈወሳሉ። በቃል ብቻ ሳይሆን በድርጊትም ይላል ቁጥር 7 ላይ። ጌታ የተመሰገነ ይሁን። እስቲ ላንብብላችሁ። የተበተኑትም ቃሉን እየሰበኩ ዞሩ። ብዙ ናቸው፣ ብዙ ናቸው። ስደት ነው፣ ቋንቋ ችግር አለ፣ የተበተኑት ሌላ አገር ነው፣ የኢሚግሬሽን የምናም ብዙ ጣጣ ልታነሱ ትችላላችሁ። ኖ እኔ ምንም ስደተኛ ብሆን እዚህ ጋር ግን ወንጌል መስበክ አለብኝ የሚል ሃሌሉያ፣ ወንጌል መስበክ አለብኝ የሚል ዙሩቷያን ነው የሚለው በአማርኛውን። ዲያስፖራ በጣም አስፈላጊ ነው። የተበተኑትም ቃሉን እየሰበኩ ዞሩ። ሃሌሉያ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ህዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረው ምልክት ከቃል ወደ ድርጊት ነው የተሸጋገረው። አይገርማችሁም? ስንሰብክ መጨረሻ ማንም እኮ የሆነውን እንደዚህ አይደለም የሆነው ወገኖች፣ የሆነ መልአክ ታይቶት ምናምን አይደለም። እኔ ሬናርድ ቦንኬን ሰምቻለሁ። በቃ ሰው ጠርቶ ጀርመን ሀገር ነዋሪ ነበር እሱ ታውቃላችሁ። ሰው ጠርቶ ከአሜሪካ የታወቀ የፈውስ አገልጋይ ሆቴል አሳርፎት ከዛ በኋላ በጣም ብዙ ህዝብ ሜዳ ላይ ጠርቶ ያን የአውሮፓውያን ድህነት ትንሽ ችግር ውስጥ በነበሩበት ጊዜ ነው። ከዛ በኋላ ቢጠባበቅ ሰውየው ጋር ሲደወል ይዞት የሚመጣ መኪና ሲላክ ከሆቴል ምን አለ? ዛሬ አትንቀሳቀስ ብሎኛል አለ። ዛሬ አትንቀሳቀስ ብሎኛል። እሺ ለሁለተኛ ቀን በቃ የዛ ሰዓት በቃ ሰውን ተማጽኖ ነገ ግድ የላችሁም ነገ ይመጣል እዚሁ መጥተዋል ከተማችንስ ገብተዋል ተብሎ እንደገና ለሁለተኛ ጊዜ ሰው ምናልባት 5000 ሰው ተገኝቶ ነበር ወደ 10000 ሰው በነጋታው ደግሞ
ከዛ በነጋታው ሹፌር በቃ ላከዛ እሺ እንዴት ነው ምናም ብሎ ሲልክ ሰውየው ይጸልያል አያችሁ ጌታም ይሰማል እንዳትንቀሳቀሳለው ዛሬ ቢገሰጽ ምን ቢባል ያዳል ሞት የመንፈስ ቢገሰጽ ምንም ሰውየው ለነቀነቀልቻል አንዳንዱ ነገር ከጋጋነት ብቻ አይደለም የእግዚአብሔር ነበር እዚህ ጋር ግን ፍረት ይመስላል እንግዳ ጋብዛችሁ ስንት ህዝብ ሰብስባችሁ ምን ብላችሁ ታሰናብታላችሁ በኋላ በሶስተኛው ጊዜ የሶስተኛው ቀላይ ጭራሽ መልእክት ሲልክበት ጌታ ምን ብሎታል ይሄን ሰው ጭራሽ ወደ ኮንፈረንሱ ልትሄድ አይደለም ቀጥ ብለ የትኬትን አሰጥረህ ወደ ሀገር ተመለሳሉ ይሄ ፕሮግራም ለሚያዘጋጁ ሰዎች ምን ያህል ችግር እንደሆነ ማወቅ ትችላላችሁ በጣም ከባድ ነው ኡዋለ ሬናርድ ቦንኬ በእግዚአብሔር ፊት ጌታ ሆይ ምንድነው እየሰራ ያለው እኔ አልገባኝ ዋይ ለምንድነው እንደዚህ የምታለቅሰው አለው ልክ እንደ ሙሴ እንዳነጋገረው ለምትጮውብኛል እንደማለት ነው ዋይ እኔ ነኝ ሰውየው ነው የሚፈውሰው አንተ ነህ አይኑ ተከፈተ እኔ ነኝ ሰውየው ነው ሽባ የሚተረትረው አንተ ነህ ሰውየው ምን ማረግ አይችልም አው ሰውየው ላይ ነኝ ያርል ያለው አው ቁም ህዝቡ ፊት ቁምና ጀመረ ወንጌል ራሱ ሰበከ መጀመሪያ እንደድል ሆኖ አይነ ስውሮቹን ነው የጠራው አቤት ጉዱ ነው የምትሉታና አቤት ጉዱ ወገኖቼ አስደነቀው ዝም ብሎ በኢየሱስ ክርስቶስ የሚከፈታለ ተከፈተ ማን ያዘው ለአመታት in millions maybe 37 million ነው ለአንድ መጻፉ አለኝ ወደ ጌታ ያመጣቸው ሰዎች እናልባት አንዱን ኮንፈረንስ በአካል ተገኝቻለሁ የሱን ኮንፈረንስ ኢትዮጵያ ውስጥ ያደረገው ወደ ጌታ ከመሄዱ በፊት የመጨረሻው ይመስለኛል ኢትዮጵያ ውስጥ ያደረገው ወገኖቼ እግዚአብሔር ሰራ ሰውየው መመለሱ ጥሩ ሆነ በቃ እንዲህ አይነት ሰው እግዚአብሔር ያስነሳ እንሰብካለን እናድናለን የማንም ጉብዝና አይደለም ነው ማለት የመንፈስ ቅዱስ ኃይል ይወረድብን እንጂ እስቲ አሜን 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 ረምና ምን አትበሉ ወገኖቼ እግዚአብሔር አንተ መስበክ ቀጥል እግዚአብሔር በእጅ ደሞ ስራ ይጀምራል ሽባዎች ይተረተራሉ አይነ ስውራን ይበራሉ የማንም ጉብዝና አይደለም ኤክስፒሪንስ ለዶክተርነት ነው እንደዚህ ነው እንጂ የሚጠቅመው እዚህ ጋር አይሰራም ኤክስፒሪንስ ምን አትበል መንፈስ ቅዱስ የነካህ ቀን ሃሌሉያ እግዚአብሔር ስራ ይሰራል ወገኖቼ ችግር አሜሪካ ውስጥ እየበዛ እንደሆነ ታቃላችሁ ችግራችን የሚቃለለው በጣም ኮሚቴ ስናቋቁም አይደለም አንድ ነገር ተባብረን መማጥ አለብን ሃሌሉያ ሃሌሉያ ወንጌልን ሰብካለን መንፈስ ቅዱስ በእኛ ላይ ይመጣል እግዚአብሔር የተመሰገነ ይሁን ወንጌል እየሰበከ ያለ ያደርጋት የነበረው ምልክት ባዩ ጊዜ የተናገረው በአንድ ልብ አደመጡ ወንጌል ሲሰበክ አይሰሙም የምትሏቸው ሰዎች ማድመጥ ይጀምራሉ ሁለተኛ የሆነው ነገር ይሄ ነው ያደምጡ ነበር ይላል ከዛ በኋላ ቀጥሎ ያለው ነገር እንደዚህ ነው ያደምጡ ነበር ይልና ከዛ በኋላ እርኩሳን መናፍስ በታላቅ ድምጽ እየጮሁ ከብዙ ሰዎች ይወጡ ነበር በስደት የገባ ሰው ነው ይሄንን ኤክስፔክት አላረገም ኢቭንም እኔ እንደዚህ የሚጠብቅ አይመስለኝም ምክንያቱም አልሆነም እስካሁን ሳደረስ መንፈስ ቅዱስ ተሞሉ እንደዚህ ለተራቡት ሰዎች እንዲሰጡ በጌታ ቃል በጸሎት ጭምር እንደዚህ ያረጉ ነው እንጂ የምትሉት እንደዚህ አላነበብንም ታምር ሆነ ይሄ መቼ ነው ነገራቸው እነ ፊሊጶስ ያቁታል ይሄን ከመስበኩ በፊት ጌታው ከጥቂት አመት በፊት ነግሮታል መንፈስ ቅዱስ በእናንተ ላይ ይመጣል ብሎታል ኃይልን ትቀበላላችሁ ብሎታል እግዚአብሔር የተመሰገነ ይሁን ስለዚህ ዝም ብሎ ሲጸልይ ዝም ብሎ ሲሰብክ ዝም ብሎ ተአምር ይሁን ይያለ መቼም ምንም በጁ ያዘው ነገር የለም በስደት ነው የገባው ተዘጋጅቶ የገባበት ነገር አይደለም ሳኦል ከቤት እየጎተተ ሲያስወጣቸው ነው ወገኖቼ ራሱን ለማስጠለል ይሆን አገር የገባው አገር ውስጥ ሲገባ ግን ወንጌል መስበክ አለብኝ ብሎ አሰበ እየሰበከ ይያለ በእጁ እግዚአብሔር ተአምር መስራት ጀመረ ተአምር የሚጀምረው እንደዚህ ነው ዝግጅት ብዛት ኤክስፒሪንስ ብዛት አይደለም ወንጌል ከልብስን ሰብክ በሰበክንበት ከተማ ላይ እግዚአብሔር በእጃችን ታምር ይጀምራል ሃሌሉያ ታምር ይጀምራል ወገኖቼ ሰዎች ረፍት ሰዎች ሰላም ማግኘት ይጀምራሉ አልተኛውም የሚሉ ሰዎች መተኛት ይጀምራሉ ይሄ ነው የሚሆነው እግዚአብሔር ብዙ አሁን ምትሏቸው ምንም ይሄን ካላደረግን ችግር እየበዛ ነው የሚሄደው አጋንንቶች ይዘዝናኑ ይኖሩባታል ወንጌል ሲሰብክ ግን አጋንንት ሲልቨር ስፕሪንግ ላይ አይዝናና ወገኖቼ ሰዎች የገቡበት ቦታ በሰላም ይመጣሉ የሄዱበት ቦታ በሰላም ይመለሳሉ ስለ ልጆቻችሁ ብዙዎቻችሁ ምጥ እንዳላችሁ አቃለሁ ልጆቻችሁን በሰላም የሚያሳድግ መንፈስ ቅዱስ ነው እግዚአብሔር የተመሰገነ ይሁን አይኖ ብዙ ችግሮች እንዳሉ ይታወቃል ዩኒቨርሲቲ ሲገቡ ኮሌጅ ሲገቡ ትምህርት ቤት ሲገቡ በተለያየ ባለፈው ቦስተን ላይ ስናነሳ ነበር ያለውን ክርክር እዚህ ያሉ ፓስተሮች ለልጆቻቸው የሆነ ሾኪንግ ነገር ሰምተው ካስተማሮች ጋር ሄደው ሲወያዩ የነበረውን ክርክር
አሁን ካሪኩለሙ እንዴት እየተቀየረ እንዳለ ይነግሩን ነበር ያሳዝናል በእውነት ምን ያመራቸዋል ግን ወገኖቼ አንድ ነገር ነው የሚያጽናናኝ አዎ ሆሊ ስፒሪት ይመጣል ልጆቻችሁ ነፃ ይወጣሉ ተሸንፈው የሚመጣ ጌታን ጥሎ የሚመጣ ልጆች ሳይሆኑ አሸንፈው የሚመጡ እስቲ አጨብጭቡና አሜን በሉ አሜን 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 እኛ ብልጠት የክፍል ከሶስት እስከ አራት እዚህ ምናምን አሁን ቦታም ስለበዛለን እሱን ተማምነን እንዳይመስላችሁ እሱን እኮ አሁን እኛ ኮፒ ልናረግ ነው ከነጮች ከሶስት እስከ አራት እንዴት እንደሚያስተምሩ ምናምን መቻ ተረፋችሁ ከሶስት እስከ አራት አድርገው እኔ አሁን ተስፋ ላስቆርጣችሁ አይደለም ግን ሆሊ ስፒሪት በእኛ ላይ ይመጣል ታላቅ አነጋጋሪ ነገር በእኛ ህይወት ይሰራል በእውነት እኮ ነው የምነግራችሁ እግዚአብሔር ወንጌልን ሰብካለን በእጃችን ተአምር ይሆናል ሰዎች ጠቢብ ይሆናሉ ልጆች ስማርት ይሆናሉ ለአጋንንት ማሸነፍ በፈለጋ አጋንንት እዛ ካሪኩለም ያስቀይር እነሱ ስትሮንግ ሆኖ የሚሄዱ ልጆች ክብር ለእግዚአብሔር ይሁን ሃሌሉያ እስቲ አሜን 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 ሃሌሉያ እግዚአብሔር ስራ ይሰራል ምጠብቀው ጌታ ይሄንን ጌታ ነው እግዚአብሔር የተመሰገነ ይሁን ሃሌሉያ ይሄን አርገን እናልፋለን ማንንም እንደሚሞት እንሞታለን ምን ሞተው ግን ክብሩን አይተን ነው ጥማታችን ይሄ ነው ወንጌል ተሰብኮ ልጆች አምልጠው ትውልድ አምልጦ ወንጌል የጠፋበት የአሜሪካ ዩኒቨርሲቲዎች ወንጌል እንደገና ተመልሶላቸው እስቲ አሜን የሄዱ ሰዎች ሁሉ እሳት ሆነውባቸው እነሱ እሳት ሆነው በልተዋቸው ሳይሆን እነሱ እሳት ሆነውባቸው ሃሌሉያ እዛም እዛም አዎ ህብረት ተመሰረተ እየደወሉልን 20 ሞላን እኮ ባይብል ስተዲ ጀመርን እኮ ሩሜቴን እኮ አዳንኩ የሚል ድምጽ ነው መስማት የምንጀምረው ለምን ሆሊ ስፒሪት በልጆች ላይ ይመጣል የእግዚአብሔር ክብር በላያችን ላይ ይወርዳል እግዚአብሔር የተመሰገነ ይሁን አው ጠቢብ የሚያረጉ እሱ ነው ወንጌል የሚሰብኩ በክርስቶስ የማይደራደሩ ሰዎች ያስነሳል እግዚአብሔር የተመሰገነ ይሁን ሃሌሉያ የሚናገርባትን ጥበብ ተቃላችሁ መቋቋም አይችሉም ነበር ይላል በቃ እነሱ ቆመው ሲናገሩ አስተማሪ ሲጠይቁ የሚያስደነግጠው ለምን እሱስ መንፈስ ይሆናል ያለው እኛ ውስጥ ግን ሆሊ ስፒሪት ነው ያለው ሁሉን የሚገዛ ጌታ አምላክ ነው ያለው ሃሌሉያ እርኩሳን መናፍስ በታላቅ ድምጽ እየጮሁ ከብዙ ሰዎች ይወጡ ነበር ብዙም ሽባዎች አንካስቶች ተፈወሱ በዚያ ከተማ ታላቅ ደስታ ሆነ ከምን ጀመረ ከወንጌል ከመስበክ ወገኖቼ ከዛ በኋላ ቀጠለ አነጋጋሪ ነገር ያደርግ የነበረው ወደ ሰውየው መጣ ከትናንሽ ሰዎች ወደ ትልልቁ ሰዎች መምጣት ጀመረ ወገኖቼ ገና ዋይት ሃውስ እንገባለን አይ ነው በፉከራ ብዙ እየተባለ ይሄ ነገር በጣም ልብ የሚያወርድ ድምጽ እንደሆነ አቃለሁ ግን በአምላኬ ነው የምታመነው ነግራቸዋል ህግ ከጽዮን ይወጣል ተብሏል እግዚአብሔር ነገር ይገለብጣል እዚች ቤት እየጸለይን እግዚአብሔር ነገር ይገለብጣል ክብራቸው እንደገና ይመለስላቸዋል እንችላለን ስደተኛ ሰው ነው ክብር በሰማርያ እየመለሰ ያለው የኤልሳን አገር እየመለሰ ያለው ክርስቶስ ወደ ሰማርያ የሄደበት ያቺን ሴት ያቺ የተንከራተተች ሴትን አግኝቶ ወንጌል የሰበከበት አገሩን አንጋክታ መታ ክርስቶስ ኢየሱስ ራሱ የሰበከባት እቺ ከተማ ቀጥላ ሄዳነችው ወገኖቼ አጋንንት ያንን ዘመን ሊበቀል ከተማውን በአጋንንት ሞላው ህዝቡን በአጋንንት ሞላው በሽባነት ሞላው ወገኖቼ ነገር ግን ፊልጶስ ዘው ሄዶ ጌታው የሰበከበት ከተማ ላይ ወንጌል መስበክ ጀመረ ወንጌል ሲሰብክ ሃሌሉያ ከሰዎች መንፈስ መውጣት ጀመረ ሽባዎች መተርተር ጀመሩ በዚህ ምክንያት በከተማው ላይ ታላቅ ደስታ ሆነ ይሄ ነው ላስት ዊክ ያየነው ሆነ ታላቅ ደስታ የምን ደስታ በመንፈስ ቅዱስ በወንጌል ምክንያት የሚመጣ ደስታ ወገኖች በወንጌል ምክንያት የሚመጣ ደስታ በምንም የብዙ ደስታ አለ እዚያ ጋር ጨፍራሉ አንኳ አርብ ብትወጡ እዚህኮ ይደንሳሉ ግን ሰው ወደ ውስጡ እንደው የሆነ ማሽን ቢኖር እኛ እናቀዋለን ቢመረመር ያላቸውም ሰላም የሆነ ነገር ሲኖራቸው እንዴ ደሞዝ እንኳን ሲጨመርኩ ያስደስታቸዋል ደስታው ግን የደሞዝ ጭማሪ ነው እህ ሰኞ ይጠጡበታል ያልቃ በደሞዝ የመጣ ደስታ ስለሆነ ሰኞ ዲፕሬሽን የሆነ ነገር ይገዛል ነገሩ ወደ አሮጌነት ሲቀየር በቃ እንደገና ምክንያቱም የመጣው አዲስ ነገር ስለገዛ ነው ነገሩ አንድ አመት ሞላው ደስታ የለም ለዘላለም የሚፈስ ደስታ በወንጌል ምክንያት የሚመጣ ደስታ ነው ወንጌል ሲሰበክ ከተማው ላይ በህዝብ ላይ ለዘላለም ይሆናል ለምን በምንም የመጣ አይደለም የእግዚአብሔር መንግስት በመብል በመጠጥ አይደለም እንደተባለ አሁን በሚበሉት በሚጠጡት አይደለም ባደረጉት በሆነላቸው ነገር አይደለም በምን ነው ዝም ብሎ ነው ደስ የሚል የወንጌል ደስታ ነው ይሄ ደስታ ዝም ብሎ ድሮ እንደሚባለው ባዶ ሳህን ላይ እየጸለዩ ዝም ብሎ ደስ የሚላቸው ጠግቦ የሚያድሩበት ያ የመንፈስ ቅዱስ ክብር ያ የወንጌል ክብር በመካከላችን በኃይል ይፈሳል ወገኖቼ
ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ ሰማርያን ያስገርም ነበር ብያቸዋል። ይሄ ሰው ራሱ አስገራሚ ነበር፣ ግን ሌላ የሚገርም ነገር ከተማው ላይ መጣ። ምን እንደሆነ ልንገራችሁ፣ ወንጌል ነው። እሱ እኮ ያስገረመ ነው። በጣም ብዙ ሚራክል ይሰራል፣ ሜቢ ይፈውሳል፣ ሜቢ የሆነ በቃ ቴክኒካል ነገሮች እየተጠቀመ ያረጋል። ምንም አያረግም እንዳትሉ፣ አጋንንት የሆነ ነገር ያረጋል፣ ያረጋል፣ ያስገርማል። ህዝብ አስገልብጦ ከተማ አስገልብጦ እያስጓዛቸው ነው ወገኖቼ፣ እያስከተላቸው ነው። ይሄ ብቻ አይደለም፣ እኔ አስገረማቸው የሚለው ይገርመኛል። እንደ ሰው ዝም ብሎ እኮ ሊከተል ይችላል፣ ፈርቶም እንደ ሊገለኝ ይችላል፣ ልጆቼ ሊገል ይችላል ብሎ እኮ ሊከተል ይችላል። እየተገረመ መከተል ግን ይከብዳል። እየተገረም ሆይ ጉድ እያልክ ሌላ መጣ ወይ ጉድ የሚል የሚያሳድር ምን ወንጌል? እስቲ ወንጌል በሉ፣ እስቲ ወንጌል በሉ። ወንጌል ጌታ የተመሰገነው። ወንጌል ሲሰበክ አስገራሚ ነኝ ያለውን ሰው አስገረመው፣ አስገረመው። ከዛ በኋላ መቼም ሰው ወንጌል ከተሰበከ በኋላ አሁን ትላንትና እንዳደረግነው ነው የሚደረገው። ምንድን ነው የሚደረገው? በቃ ይጠመቃሉ፣ ደህንነት ይማራሉ። እኛ ተፈራርቀን እንዳስተማርናቸው በነገራችሁ ላይ ቨርጂኒያም አሉ። አሁን በ28 ነው እዛው የሚጠመቁት። እግዚአብሔር የተመሰገነ ይሁን። እዛም ሰው እያዳነ ነው ጌታ። የመጀመሪያውን ጥምቀታቸውን አሁን በሚቀጥለው ሳምንት ያደርጋሉ። ጌታ የተመሰገነ ይሁን። ምንም አንረካም። ገን በቃ ግዴታ ነው ወንጌል የምትሰብክ ቸርች ማጠመቀ ምንም ግዴታ ነው። ይሄው እንደዚህ እኮ ነው የሚለው። ያደምጡት ነበር፣ ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግስት ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶች ሴቶችም ተጠመቁ። ሲሞን ደግሞ ራሱ አምኖ ተጠመቀ። ከፊልጶስ ጋር ይተባበር ነበር። የሚያደርገው ምልክት ታላቅ ታምራት ባየ ጊዜ ተገረመ። ሃሌሉያ! ተጠመቀ፣ አመነ፣ ልቡ ተከፈተ። ከዛስ ተገረመ። እግዚአብሔር በህይወታችን የሚሰራው እንደዚህ ነው። ሰዎችን ወገኖች እስኪያስገርም ድረስ ነው እግዚአብሔር የሚሰራው። ጌታ የተመሰገነ ይሁን። ስለዚህ ወንጌል ከተሰበከ በኋላ ሰዎች ምንድን ነው የሚሆኑት? ይጠመቃሉ። አሁን ከብዙ ጊዜ ጀምሮ የተጠመቃችሁትን ሰዎች ነው የምነግራችሁ፣ ትላንትም የተጠመቃችሁት ጭምር። ኦኬ፣ በምን ተጠመቃችሁ? ኢየሱስ ክርስቶስ ጌታ እንደሆነ አምኜ ተማርኩ፣ ገባኝ። ታውቃላችሁ፣ ኢትዮጵያዊ ጃንደረባ የተጠመቀው እንዳልጠመቅ ምንድን ነው የሚከለክለኝ ሲል ካመንክ ተፈቅዷል አለ። ምን ይመን? ምን በማርያም ይመን? በገብርኤል ይመን? በምን ካመንክ ተፈቅዷል? ምን ይመን? ኦ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። ኦ እንደዚህ ከሆነ ተፈቅዶልሃል። አውርዶ አጠመቀው ይላል። ደስ እያለ ወደ ኢትዮጵያ ተመለሰ ይላል። ማመን ይሄ ነው። በምን ይመን? ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ። አሁን ተፈቅዶልሃል። አጠመቀው። አሁን ቀጥሎ የምነግራችሁ አመኑ፣ ተጠመቁ። አመናችሁ፣ ተጠመቃችሁ። አንዳንዶቻችሁ አሁን የትላንትናዎቹ ናችሁ፣ አንዳንዶቻችሁ የዛሬ ማት ናችሁ። ወደ 26-37 አካባቢ ስላጠመቀን አንዳንዶቻችሁ እዛ ውስጥ አላችሁ። አንዳንዶቻችሁ የዛሬ 3 ዓመት ናችሁ። አንዳንዶቻችሁ የዛሬ 4 ዓመት ናችሁ። አንዳንዶቻችሁ እዚህ ቸርችም አለላችሁ፣ ሌላ ቦታ ነው የተጠመቃችሁ። ኬንያ ነው የተጠመቃችሁት፣ አውሮፓ ነው የተጠመቃችሁት። አንዳንዶቻችሁ ኢትዮጵያ ውስጥ የተለያየ ክፍለ ሀገር ውስጥ ነው የተጠመቃችሁት። ቆይተዋል፣ 20 ዓመት ይሆነዋል፣ 14 ዓመት ይሆነዋል፣ 25 ዓመት ይሆነዋል። እንደዛ ድረስ የቆያችሁ ካላችሁ እግዚአብሔር በቃ እንደዚህ ሁሉ እስከ ትላንትና ዙር ድረስ ተጠምቀዋል። ኦኬ፣ መጀመሪያው ግቡ እሱ ነው፣ ኢየሱስም መስበክ። በቃ ተሰበከላቸው፣ ታምራት ፊት ለፊታቸው ሆነ፣ በጣም ተደነቁ። ከዛስ አጠመቃቸው። በቃ ዳሴት በቃ ቸርች ስራዋን ጨረሰች። ደህንነት ማስተማር፣ ከዛም ማጥመቅ። በቃ እኔ አይ ዊሽ ቆሞ ቢሆን እናቆመዋለን። የሚቀጥል አለ፣ አዲስ ልደት የሚቀጥል አለ። ምን ይቀጥል? ተማመን፣ ተመጠመቅ፣ ሌላ አለ። አዎ እሱ ነው የዛሬ መልእክቴ። ማመን ቢሆን የመጨረሻው በቃ ያደርግ ነበር። ከዛ መጠመቅ ደስ የሚል አይደለም? በቃ በቃ በትላንትናው እንረካለን አይደለም። ሶስተኛ አለ፣ ሶስተኛ አለ። ቁጥር 14 በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እንደገና ወንጌል ሊሰበክ እንደገና ይስበኩ። ምንድን ነው የሚላኩት? የፊልጶስ ወንጌል አይበቃም? ዞረው የሰበኩት ምን ያነሰ ነገር አለ? የሚጨምር ነው? የጎደለ ነገር አለ? ምንድን ነው ጴጥሮስን ያስላከው? ምንድን ነው ዮሐንስ እዛ ድረስ የሚያስ? ምንድን ነው የሐዋርያት ቤተ ክርስቲያን የተስማማችው? ዋይ እነዚህ ሰዎች ወደዛ ሴንድ ያደረገችው ልንገራቸው። ሃሌሉያ!
እነዚህ ሰዎች ወደዛ ሄዱበት ምክንያት አለ። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። ከጥምቀት በኋላ መንፈስ ቅዱስ መቀበል የሚባል ነገር አለ። አትጸኑ ማለዛ ሪሊ ልንገራችሁ ባለክስ ደስ ይለኛል ነው ብዙ ኔቸር ይስላልው ነው። ከወንጌል ቀጥላችሁ ከጥምቀት ቀጥላችሁ መንፈስ ቅዱስ ከሌላችሁ ትጠፋላችሁ። ህያው እግዚአብሔር ምስክሬ ነው መነግራችሁ። የመንፈስ ቅዱስ ላይም እንደ ወንጌል የምትመጥ ቤተክርስቲያን መሆን አለባት። አለዛ ትንሽ ጊዜ ትቆያላችሁ ዩኒቨርሲቲ ስትገቡ ትጠፋላችሁ። ትንሽ ጊዜ ትቆያላችሁ ዴንቨር ስራ ስትቀየሩ ትተዋላችሁ። ከ40 ሺህ ወደ 120 ሺህ ስትገቡ ትተውታላችሁ። ከኪራይ ቤት ወደ ግዢ ስትገቡ ትተውታላችሁ። ትንሽ ያንገታግታችኋል፣ ምክንያቱም ደህንነት ቶሎ አይለቅም። ትንሽ ያንገታግታል። የሆነ ሰዓት ቻሌንጅ ሲመጣ ትተዋል። በአይኔ አይቻለሁ። እኔ ከ20 ዓመት በላይ ያገለገልኩት በአይኔ አይቻለሁ። የሆነ ድረስ በቃ ያስደስታችኋል። ሰዎች ለዘላለም ያጸናቸው ራእይና ዘፍጥረት የቱ ጋር እንዳለ ማይጠቅሱ እናቶች 50 60 ዓመት እንዴት ስቲክ አድርገው እንደቆዩ ያየውበት ሚስጥር መንፈስ ቅዱስ ነው። ቴዎሎጂ አልተማሩ፣ ዲፕሎም የላቸው። ራሳቸው ትምህርቱ በወያው የሆነ እንጂ 12 የሚያደርሷቸው የዚህ ቤት ጌታ ባለ ዲግሪ ያሏቸዋል እንጂ ዲግሪ አይተው ራሱ አያውቁም። ቤታቸው ውስጥ ዲግሪ የለም። ልንገራችሁ ከአራት ከሶስት የጨረሱ ሰዎች ናቸው። ዘላለማቸውን ግን ከጸሎት ወጥተው አያውቁም። ዋይ ሆሊ ስፒሪት። እስቲ አጨብጭቡና አሜን በሉ። ሃሌሉያ። መንፈስ ቅዱስ ነው የሚያጸናችሁ። የደህንነትን ያህል የምትታገለውን ያህል ለመንፈስ ቅዱስ ካልማጥክ ደቀ መዝሙር የምናረጋችሁ ልናረጋችሁ በምንታገለው ልክ ያህል ለመንፈስ ቅዱስ እንዲገባባችሁ እንደ ሐዋርያት ቤተ ክርስቲያን ምጥ ካልገባብን አዲስ ልደት ቦታ ስለገዛሽ የትም አደርሽም። ሪሊ ልንገራችሁ፣ ከልቤ ልንገራችሁ፣ የትም አንደርስም። ቦታ አይደለም ከዓመት ዓመት የሚያሸጋግረን። እግዚአብሔር ይመስገን ስለሰጠን ትልቅ ስፍራ። እግዚአብሔር ይባርካችሁ ስለሰጪዎች። ሳትሰስቱ ጥያቄ በቀረበላችሁ ቁጥር ሁሉ ሳይሰለቻችሁ ፕሌጅ የምትሞሉ ሳይሰለቻችሁ እሺ እሺ የምትሉ ጨረታ የምትወዳደሩ ከጂማን ጋር እግዚአብሔር ይባርካችሁ። አስገርመውናል አስገርመውናል። እሱ ግን አይደል ወገኖቼ፣ ከዚህ በኋላ የምንመጣው ወንጌል እንሰብካለን፣ የሰበክናቸውን ሰዎች እናስጠምቃለን እንደ ሐዋርያተ ቸርች መንፈስ ቅዱስ እንዲቀበሉ መንፈስ ቅዱስ እንዲቀበሉ። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስን እንዲቀበሉ አይ ነው። ለኛም ቸርች መሪ ይሆናል፣ ሌሎችም ለሚሰሙ ሰዎች መሪ ይሆናል። ይሄ እንዴት ነው የሚሆነው? ፊልጶስ ራሱ ነው የሚሞላቸው? አይደለም። ቸርቿ ስርዓት ያላት ነች። አንተ ሰበክ አይደለ? ሰበክ። ደህንነት አስተማር ካረል አስተማር። ፊልጶስ የመንፈስ ቅዱስ ችግር የለበትም። እኛ ቸርች ማንንም ጋር ችግር እንደሌለው ማለት ነው። ግን ምን እንደሚሆን ተቀላጨው። የመንፈስ ቅዱስ ሙላት ጊዜ ዮሐንስና ጴጥሮስ ነው የተላኩት። አሰራር አሰራር። ፊልጶስ ሰበክ፣ ቀጥሎ ግን ለቀጣዩ ልቀቅ። ቀጣዩ ዮሐንስና ጴጥሮስ ናቸው። በቃ ቤተክርስቲያን ወከለቻቸው። ምንም ሌላ ነገር አለ ከፊልጶስ የበለጠ ነገር ኖሯቸው ምናምን እኮ እንዳይመስላቸው። አሰራር ነው። እነሱ ምንድነው የሚያደርጉት? መተው ወንጌል ለወንጌል ነው የሚደርጉት? አይደለም። ሌላ ትምህርት ምን ያስፈልጋል? ትምህርቱን ተማርክ። እንኳን የሰው ትምህርት በሰው በኔ በደካማ የመጣ ከኢየሱስ ክርስቶስ የመጣውን ትምህርት እንኳን ከተማሩ በኋላ ራሱ ጌታም እንዳለ ታውቃላችሁ። አሁን ቁጭ እንዳትንቀሸቀሸዋል። እንዳትሄዱ ምን እናድርግ? እንዳትሄዱ ምን ነው የምንጠብቀው? ከአንተ ከመማር በላይ አለ? እኔ ሲሄድ የምልከው ነገር አለ። እስቲ አፈፍ አድርጉት። አዎ ዛሬ ሌላ ይሁን ሌላ ጉባኤ ምችል አፈፍ። እስቲ እግዚአብሔር የተመሰገነ ይሁን። ቆጭ በሉ አለ። ምንድን ነው የምንጠብቀው? ጌታ እኔ ሲሄድ የምልከው ነገር አለ፣ ኃይል እስክትቀበሉ ድረስ እንዳትንቀሳቀሱ። በጂሰስ ዋና ነው ሆሊ ስፒሪት። በነ ፊልጶስ ከሰበኩ በኋላ ማጥመቅ ላይ አልቆመም። ዋይ አዲስ ልደት ይቆማል፣ ዋይ ሌላ ቦታ ይቆማል፣ ዋይ የመንፈስ ቅዱስ ቀጥሎ ሶስተኛ ለምደ የማይመጣው ለምደ ኮንቪክሽን እየጠፋብን ያለው። እሟገታቸዋለሁ፣ እገዳደራቸዋለሁ። እቺ ፔንቴኮስታል ቸርች ነች። በፋውስ ታምናለች፣ በመንፈስ ቅዱስ ሙላት ታምናለች። አልመሰለኝም። ነገውኑ ነገውኑ ወደ ሌላ ነው መዞር ያለባቸው። አልመሰለኝም። አሁን እኛ እንዲህ ነን። ወንጌል እንሰብካለን፣ እናጠምቃለን። ሶስተኛውን ምን? እስቲ መንፈስ ቅዱስ መንፈስ ቅዱስ
አለዛ ተስፋ የለም። እኔ ለቤተ ክርስቲያናችን አይደለም ለሌሎችም ሁሉ ነው መናገራችሁ፣ ለሌሎችም ሁሉ። ስለዚህ ትንሽ ልናገርና ልጨርስ። ኦኬ፣ እንደዚህ በመንፈስ ቅዱስ የምታመን ቤተ ክርስቲያን ካለችን በእውነት ነው መናገራችሁ ታላቅ ነገር ይሆናል። ሰዎች ይጸኑልናል። እኛ 10 ጊዜ ለነሱ የማጽኛ ትምርታ ያስፈልገን በቃ ሆሊ ስፒሪት፣ ምክንያቱም ቅባቱ ራሱ ያስተምራቸዋል ይላል። እተማመናለሁ ለመንፈስ ቅዱስ አንዱን ሰው ከሰጠውት በኋላ ደነት አስተማርኩት አጠመኩት ለመንፈስ ቅዱስ ከሰጠውት በኋላ በእውነት ነው ማለትቹ ለምን አገር አይቀየርም? ለምን ሳውዲ አረቢያ አይኖርም? ኖሯል የኔ ልጆች እኔ ያስተማርኳቸው ሰዎች ደው አፍሪካ ሊብነት ውስጥ ያለበት ታላቅ ከተማ ውስጥ ገብተዋል። እድል ሲገጥመን ሄጄ ጎብኝቻቸዋለሁ። አሉ ማአን ነገር ውስጥ ወጣውረድ ውስጥ ግን አሉ። ዋይ መንፈስ ቅዱስ የልጅነቴ አምላክ ያን ሰዓት አብሮ ነክቶናል። አይተውም መንፈስ ቅዱስ ተላለ እንደ ያመችሳ እንኳን አይለቅምኩ። አንዳንዱ እኮ የሚያታግለን በልጅነቱ ነው ያስኩት ይላል። በልጅነት ያዘ እንኳን አመችሳ አይለቅም። አንተ ሆሊ ስፒሪት እንዴት ትጠራጠራለህ? እስቲ አሜን በለው ሃሌሉያ። መንፈስ ቅዱስ ቤት ህብረት ላይ የምትመሩ ሰዎች መንፈስ ቅዱስ ኳየር በመንፈስ ቅዱስ ኃይ የጸሎት ቡድን ምን አይነት መንፈስ እንደወረደብን አልጠይቃችሁ አጠይቁኝ። መከየ ነበር ግዜ ሐሙስ ቀን ነበር እንደገባን ይወረደው። ይሄ ምንም የሰው እጅ አይደለም በፍጹም የሰው እጅ አይደለም። ሜቢ ቪዲዮውን ቀርጻውታል ታውታላችሁ። ምንም የሰው እጅ አይደለም። እንዶ ብንችል እንደ ሰው እንደ ጠንቀቅ ይያልን ራሳችን ምንም ክብራችን መጠበቅ አልቻልንም። ከመጣ በምን ታረጋዋል? እግዚአብሔር ይተመሰገን ይሁን። አየነው አየር ሲያስቀይር በመካከል ተኝታ የነበረች ስትዘል በቃ አልቻልንም። ይሄ ለሚጸልዩ ነው አለ እዛች 20 ሰው ምናምን ለሆን 18 20 ሰው ለሆን ኖ ከተማዬ ላይ እንደዚህ ባይ ሲልቨር ስፒድ ዲሲ ላይ እንደዚህ ብናይ እየሰበክን ሰው ቢዘልል ምን እንደሚፈጠር ማየት ይችላልላችሁ። ሃሌሉያ። እየሰበክን አሁን ሴፕቴምበር 4 ወተን ስንሰብክ ሰዎች ሲፈወሱ እንዴ! እግዚአብሔር የተመሰገነ ይሁን። ክብሩን በከተማችን ሲያሳይ፣ ክብሩን በቸርቻችን ሲያሳይ። ትላንትና ደውም ጸልዬ ነበር እግዚአብሔር በሚጠመቁበት ቦታ ላይ አንድ ነገር እንዲወርድ ይያል። አርባ ዳርም ነበር እዚህ ቦታ ላይ አንድ ነገር እንዲነካቸው። ምክንያቱም በቃ መቆጣጠር አቃተን። የገባብን ነገር ቀላል ነገር አልነበረም። የብዙ ሰዎች አይኖች ተከፍተው ነበር። ይሄ ስጋ አይን አይደለም ማለትቸው እንዴ! እኔ የቄስ ልጅ ምን አገኘው እንዴ? ሀብል ምን አገኘው? ነብዩ ነች በቃ እዛ። በእውነት ነው የምነግራችሁ እንዴ! በሰላም እንደዛች ተንበርከካ ማቀሰት እንዴ! በጌታ በኢየሱስ ነብይ በቃ። ሌላ እንደ አሌክስ የሚባል ልጅ አለ። እኔም እኮ ምንም በቃ ብዙ ማጣቆት ነው። አሁን እንኳን ባሳያችሁ የኛ ስራችን ልጅ ነው የምትሉት ነው። ነብዩ ነው በቃ። ግማሹ እዛ ተዘርሯል፣ ግማሹ ተነስቶ። ይሄ ነው ሆሊ ስፒሪት መንፈስ ቅዱስ ቸርች የሚያምርባት። ይሄ ነው ወገኖቼ ሕያው ቸርች፣ የምትንቀሳቀስ ቸርች፣ ትንቢት ያለባት ቸርች፣ ልሳን ያለባት ቸርች። ተጠምቆ ብቻ ቁጭ የሚልበት ዝም ብሎ የእውቀት ባለቤት ብቻ ነው። በመንፈስ ቅዱስ ክብሩን የሚጠል እየሰማ የሚንቀሳቀስ እየሰማ የሚጸል እየሰማ ሃሌሉያ ሃሌሉያ ሃሌሉያ። ይውረድ የጌታ መንፈስ፣ ይውረድ የጌታ መንፈስ። እግዚአብሔር የተመሰገነ ይሁን። ሶስት መርሆች አሉ። ጸልዩላቸው ነው የሚለው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸልዩላቸው። ጸሎት ምንድን ነው? ዝም ብሎ መጠበቅ አይደለም። ጸልዩላቸው ለመንፈስ ቅዱስ። ለስብከት መስበክ ነው፣ ለመንፈስ ቅዱስ መጸለይ ነው። እስቲ በሉት፣ ለስብከት መስበክ ነው። አሁን ሰው እንዲያምን ምንድን ነው? ያለ ሰባኪ ማን ያምናል ለሚለው። አሁን ሰው እንዲያምን ምን እናርግ? ትስበክ ቸርች። መንፈስ ቅዱስስ እንዲመጣ በቃ ዋናው መንፈስ ቅዱስን አለመቃወም ነው እንጂ ቁጭ አይደለም፣ መጸለይ። እስቲ መጸለይ መጸለይ። ጸልዩላቸው፣ እንዲያምኑ ስበኩ፣ እንዲቀበሉ ጸልዩ። ለምን? ለመንፈስ ቅዱስ፣ ለመንፈስ ቅዱስ። ስለ መንፈስ ቅዱስ ልጆች ላይ ይጸለያል። ግራ የሚገባችሁ ሰዎች አላችሁ። ለመንፈስ ቅዱስ ሰዎች ላይ ይጸልዩላቸዋል፣ ይጸልዩላቸዋል። ባለፈው ጌታ ያባርካችሁ ልጆቻችሁን አምጥታችሁ 30 40 የሚሆኑ ጻናቶች እዚህ ማታ ስለ መንፈስ ቅዱስ ልጆቻችን ላይ ጸልዩ ያላችሁ እናቶች አባቶች እግዚአብሔር ያብዛላችሁ። አካውንት ውስጥ ገንዘብ ለልጅ ከመጣራቀም በላይ ነው። አረ ምን ይወዳደራል? ልጅን ስለ መንፈስ ቅዱስ ጸልዩለት። የሐዋርያት ቸርች ይሄን ያረጋችሁ አመኑ ወይ ደስ ሲል
ተጠመቁ ወይ ደስ ሲ አረ ሌላማል ዋናው አስገራሚ ሲሞን የሚባለው ሰው ሀገሩን ሊያስከተለው እኮ ተጠመቀ ው በቃ ጌታው ወሰደኝ አይደለም አይደል አላለቀም የሐዋርያት ሥራ ቁጭ አለች ይሄን ከሆኑ መንፈስ ቅዱስን እንዲቀበሉ ሰው እንላክ ይሄ በጣም በጣም በብዙ ኮንቪክሽን ነው አዲስ ለት ማመን ያለበት ለራሳችን ጥቅም ስንል ለራሳችን ጥቅም ስንል እሱ ከወጣ ተራ ተራ የቅዳሴ ሥራ ስለሚሆን ተራ ዝም ብሎ እዚህ ግባ ማይል ይሄ ማይጣፍጥ ወጥ ስትበሉ ተቀላጭ ምንም ምንም አይልም በቃ ምንም ምንም በቃና ለሰው ስትሉ በቃ የሆነ ወራው እንትን ውስጥ ልትራሽ ውስጥ ሁሉ የሚጨምሩአሉ ይሄ ትግስት የሌላቸው ሰዎች ምንም ምንም ማይል ቸርች ነው ወይስ ይጣፍጣል እሱ የማንም ቴክኒክ ደግሞ አያመጣው መንፈስ ቅዱስ መንፈስ ቅዱስ እሺ ምትጸልይ ቸርች ሲጸልይ ሶስት ነገር ውስጣችን መግባት አለበት የመጀመሪያው ሉቃስ ምዕራፍ 11 ቁጥር 5 እስከ 13 ምትጸልይበት ምክንያት ምልመነው ምክንያት አይደለም እኔ አይደለም ቸርች አይደለም ያሆኑ ሰዎች አገልግሎቶች ጌታ ኢየሱስ ክርስቶስ በዮሐንስ ምዕራፍ 16 ላይ ወይም ደግሞ ምዕራፍ 14 ቁጥር 15 እና 17 ላይ እንደዚህ ይላል እስቲ ላንብበው ይሄን ቃል ዮሐንስ 14 ዮሐንስ 14 እንዲህ ይላል በደንብ ስሙኝ ብትወዱኝ ትዛዜን ጠብቁ እኔም አብን ለምናለሁ እስቲ አብን ለምናለሁ በሉ ማለት ለምናለሁ ምን ይሆን ጌታ ኢየሱስ ክርስቶስ በልመና የሚያመጣው ነገር አለ እንዴ አብን ለምናለሁ ይልና ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል ቺፕ አይደለም መንፈስ ቅዱስ በቃ ስመጣ ዝም ብሎ በልመና ነው የሚመጣው ምን አለ ወደ አባቴ ሄድና አባቴን ለምናዋለሁ ምን ሊሰጠን ይሆን ምን ሊገዛልን ይሆን መንፈስ ቅዱስን እንዲሰጣችሁ በልመና የሚመጣ ለምን በጣም ኤክስፔንሲቭ የሆነ ነገር ስለሆነ በጣም ውድ ነገር ስለሆነ መንፈስ ቅዱስ ውድ ዝም ብሎ ለአንዳንዶቻችን የሚጥል ነው ለአንዳንዶቻችን በቃ ድሮ እንበርሰብረናል በቃ የሚሰባብር ነው የሆነ ነገር የሚያስቅ ነው የሆነ ነገር መገለጫው ልዩ ልዩ ሊሆን ይችላል ግን እሱ ንፋስ ነገር አይደለም መንፈስ ቅዱስ እኮ ከአብ ጋር ከወልድ ጋር እኩል የሆነ ፐርሰን ነው ሰው በደህነታችን ተቀላችሁ ብዙ ነገር ነው የምናስተምረው ፐርሰን ነው የተከበረ አምላክ ነው የዓለም ገዢ ነው ዓለም ሊያዩ የማይችል ግን ዓለም ገዢ ከአብ ጋር ከወልድ ጋር እኩል ማንነት እኩል ባህሪ እኩል ስልጣን ያለው እኩል ኃይል ያለው አምላክ ነው ለአብ እንደምሰግደው ለመንፈስ ቅዱስ የምሰግድለት ነው ሚናገር ነው የሚሰማ ነው ፐርሰን ስንል እንደኛ አይን ጆሮ ግራ ለይን ከሰቀሳ ማለት ሳይሆን ለአብ ምን ነው ለወልድ ምን ነው ወልድ አሁን ስጋ ስለለበሰ ነው እንጂ ሳይመጣ በፊት ቢሆን ፐርሰን ነው ስላሴ አብ ፐርሰን ነው ወልድ ፐርሰን ነው መንፈስ ቅዱስ ፐርሰን ነው ምን ፐርሰን ምን ላይ ወምንድ ነው ስሜት አለው ውቀት አለው ፍቃድ አለው መንፈስ ቅዱስ ፍቃድ አለው ፈቀደ ጳውሎስ ወደዛ እንደሄድ ከለከለኝ አለ መፍቀድ መከልከል የሚችል ስሜት ደሞ ያለው መንፈስ ቅዱስ በእናንተ ውስጥ የሚኖረውን አታሳዝኑ የሚል ስሜት ያለው ፍቃድ ያለው ዕውቀት ያለው እንደ እግዚአብሔርን ጥልቅ ነገር የሚመረምር ይላል ቆሮንቶስ ላይ ዕውቀት ያለው ፍቃድ ያለው ስሜት ያለው የራሱ ፍቃድ የራሱ ስሜት ያለው ፐርሰን ነው ይሄ ምንም ግልጽ ነው ነገር ግን እኔ ሲሄድ በእናንተ ላይ እንዲመጣ አብን እለምነዋለሁ አለና መንፈስ ቅዱስ እንዲህ ይላል በትወዱኝ ትዛዜን ጠብቁ እኔም አብን ለምናለሁ ለዘላለም ከናንተ ጋር እንዲኖር ሌላ አጽናኝ ይሰጣቸዋል እርሱም ዓለም የማያየው የማያውቀው ሃሌሉያ ስለሆነ ሊቀበለው የማይችል የእውነት መንፈስ ነው ነገር ግን ከናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ታውቃላችሁ ይላል እግዚአብሔር የተመሰገነ ይሁን አጨብጭቡና አሜን በሉ ክብር ለእግዚአብሔር ይሁን ሌላው አይመስለውም ሌላው ሌላ መንፈስ ይዟቸው ነው እንደው ብለን የመጣ ነው አሁንም ማለታቸውን ቀጥለዋል ኢትስ ኦኬ ከጌታ ጋር ያወራረዱታል ስሜት ይመስላል አንዳንዱ ነገር አው ሊቀበለው አይችልም የተጻፈልን ነው ለዓለም ሊቀበለው አይችልም እናንተ ግን ታውቃላችሁ በማን እንዲ ያረጋችሁ እንዳለ ክብርህን ያስጣለህ ነገር ምን እንደሆነ ታውቃለህ ነው እስቲ አሜን እናንተ ታውቃላችሁ ዓለምስ ዙሪያ ያለው ሰው አያውቀውም ለሰው ስሜት ነው ለሰው ምን ስሜታው ያረጋታል ነው እናንተ ግን ታውቃላችሁ ይላል
ወገኖቼ እሳም ጌታ ኢየሱስ ሚላከልን በልመና ነው እኛም በመጸለይ ነው እናመጣው በመንበርከክ ነው እናመጣው ለመንፈስ ቅዱስ መጸለይ የሚባል ነገር መልመድ አለብን ወንጌል የተቀበላችሁ ሰዎች ትላንትና የተጠመቃችሁ ሰዎች ከዛም በፊት የተጠመቃችሁ ሰዎች ሲሪየስሊ ከዛሬ ማታ ጀምሮ ማድረግ ያለባችሁ መንፈስ ቅዱስ ሆይ ታቃላችሁ ዮሐንስ 14 ላይ ለዛይ ሴት ለሰማርያዊ ሴት የነገራት እንደዚህ ነው ተጠሚ ነው ለተጠሙ እኔ ሰጣቸዋል ጌታ ወደዚህ እንዳልን ከራተት በነገራችሁ ለይሄ መንፈስ ቅዱስ ነገር እኮ መጀመሪያም ሰማርያ ነው የተነገረው ለመጀመሪያ ጊዜ እኮ ነው ነግራችሁ ጌታ ኢየሱስ ክርስቶስ የደንነትን መጀመሪያ የተናገረው ዮሐንስ 3 ለኒቆዲሞስ ነው የመንፈስ ቅዱስን የመጀመሪያ የተናገረው ቀጥሎ ባለው ቻፕተር በምዕራፍ 4 ለሰማርያው ተወሰት ነው ለሱ ዳግመኛ ካልተወለደ የእግዚአብሔር መንግስት አትወርስም የሚለውን በጣም ሚና ታላቅ የሆነ ሚናው ታላቅ የሆነ ቁልፍ የደንነት ቃል ምዕራፍ 3 ቁጥር 3 ላይ ገለጠልን ምዕራፍ 4 ቁጥር 14 ደግሞ በሴትዮዋ ምክንያት በክርክሯ ምክንያት በእኔ የሚያምን የህይወት ወንዝ ከውስጡ ይፈልቃል የሚል ታላቅ ሚስጥር ከደንነት ቀጥሎ መምጣት ያለበት የመንፈስ ቅዱስ ሚስጥር የተገለጠው ከሶስት ቀጥሎ ምዕራፍ 4 ላይ ከደንነት ቀጥሎ ነው ከኒቆዲሞስ ቀጥሎ ነው መንግስተ ሰማያት የምትወርሱት ዳግመኛ ስትወለዱ ነው ፔሬድ ዳግመኛ የተወለደ ሰው ከውስጡ የህይወት ወንዝ መፍለቅ አለበት በእኔ የሚያምን የህይወት ወንዝ ከውስጡ ይፈልቃል ብሏል ግን ምን አለ 15 ላይ ምንም ስትመለከቱት ማንንም የተጠማ ቢኖር ወደኔ ይምጣል ወገኖቼ ጥማት ያስፈልጋል ኢሳይያስ ምዕራፍ 55 ቁጥር 1 ላይ ካለው ነው ያ ቦታ የተጠቀሰው ምን አለ እናንተ ወኔ ጠጅ መጠጣት የምትፈልጉ ውሃ የሌላችሁ ኑና በነጻ ግዙ ግዙ በገንዘብ ነው አለ ግን በነጻ ግዙ ውሰዱ ይላል እሱን ይላል ስለ መንፈስ ቅዱስ ነው የተናገረው ይላል ምንድነው የሚያስፈልገው ገንዘብ አይደለም ምንድነው የሚያስፈልገው ጥማት መጠማት ጠምቶ ስትጠጣና ምንም ኬርለስ ሆነ ስትጠጣ እንዳደለም ዛሱ የሚዘበራርቅብን ይጥማክ ይጥማሽ የጠማው ሰው ውሃ ሲሰጠው አቤት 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 ገብቷቸዋል ስለዚህ የመጀመሪያው መጠማት መጠማት ቀጥሎ መጠየቅ ይሄንን ከሉቃስ ወንጌል ነው እሱን ላንብብና ጨርሳለሁ ከሉቃስ ወንጌል ነው መርሁን ምን ወስደው ቀጥታም ስለ መንፈስ ቅዱስ ነው የተጠቀሰው ምዕራፍ 11 ላይ እንዲህ ይላል ምዕራፍ 11 ሉቃስ ወንጌል ምዕራፍ 11 ቁጥር 9 እኔም ብላችኋለሁ ለምኑ ይሰጣችኋል ፈልጉ ታገኙማላችሁ መዝጊያን አንኳኩ ይከፈትላችሁማል የሚለምን ሁሉ ይቀበላል የሚፈልግም ያገኛል መዝጊያንም ለሚያንኳኳ ይከፈትለታል እኔ ይሄንን አስክ እለዋለሁ አንድ መጻፍ ላይ ያገኘሁት አስክ ራሱ አስክ ነው ራሱ ጠይቁ S ደግሞ seek K ደግሞ knock ጠይቁ ፈልጉ አንኳኩ ይሄ ስለ እንጀራ አረግ ነው እንዴት እንደዞረብን አላቅም እንዴ ስለ እንጀራ አረግ ነው ስለ ስራ አረግ ነው ኦሪጅናሊ ልንገራችሁ ቴክስቱ የሚናገረውን ኦሪጅናሊ ስለምን እንደተጠቀሰ ስሙኝ እኔም ብላችኋለሁ ለምኑ ይሰጣችኋል ፈልጉ ታገኙማላችሁ መዝጊያን አንኳኩ ይከፈትላችኋል የሚለምን ይቀበላል የሚፈልግ ያገኛል መዝጊያን ለማንኳኩ ይከፈትለታል አባት ከሆናችሁ ከናንተ ከማናችሁም ልጁ እንጀራ ቢለምነው እርሱ ድንጋይ ይሰጣዋልን አሳ ደግሞ ቢለምነው በአሳ ፋንታ እባብ ይሰጣዋልን ወይስ እንቁላል ቢለምነው ጊንጥ ይሰጣዋልን እንኪያስ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይስጣቸው ኦሪጂናሊ ቴክስቱ ምናገረው ኮንቴክስቱ ምላውን ስሙ ለምኑ ይሰጣችኋል ፈልጉ ታገኛላችሁ መዝጊያን አንኳኩ ይከፈትላችኋል ስለምን ስለ እንጀራ ስለ ስራ ኢሶኬ እሱን ብታረጉ እግዚአብሔር ቅራ ያለው ለዚህ ነው እየሰጠን ያለው ዋናው ኦሪጂናሊ ቴክስቱ ምላውን ግን ልንገራችሁ ስትለምኑት በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይስጣቸው አዋጅ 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 ቴክስቱ ለሚያንኳኳ አየ ከመጠማት ወደ መለመን ከመለመን ወደ ማንኳኳት እኔ መጠማት የሚለውን በመጀመሪያ ውስጥ የሚራበውን ነገር ነው የተጠማ ማንንም ቢኖር ወደ እኔ ይምጣ ያልተጠማስ አይምጣ የጠማው ግን ይምጣ ምን ሊሰጠው መንፈስ ቅዱስን ይላል እሺ መጠማት ወደ ምን ያመጣ ወደ መለመን በጣም የጠማው ሰው እባክዋ እባክዋ ይላል ካልጠማውስ አይልም ልመና ውስጥ የሌሉ ሰዎች ጥማት ውስጥ ስለሌሉ ፔሬድ ጥማት ከሌለ ልመና ውስጥ የለም ምንም አመስልም እኛውን ሮብ እየጸለይ ነው ስለ መንፈስ ቅዱስ ምንም አመስላችሁ ሰዎች አሉ ሰልቻችሁን እስቶ ነው አርብኩ ስለ መንፈስ ቅዱስ እየጸለይ ነው ለመንፈስ ቅዱስ የሚጸለይበት ቀን አለ ምንም አይመስላችሁ
ዋይ መጠማት የለም። ያወጣናል አያወጣን? ተጠሙ። ከዛስ ለምኑ። ከዛስ አንኳኩ። መለመን በጥሪ ብቻ አይደለም፣ መጥቼ በሩ ጋራ በደንብ ሳንጓጓ ማንኳኳት በጣም የመጠጋት ሚስጥር ነው። በጣም ማንኳኳት ድረስ ለመንፈስ ቅዱስ የደረሰ ሰው በምን አቀበታለው መሰላችሁ? መጽሐፍ የሚያነበው ስለመንፈስ ቅዱስ ነው። አንዳንዶቹ እንዴት እንደዘለሉት መጠማት ውስጥ መጀመሪያ የሉም፣ ቀጥሎ ደግሞ መንፈስ ቅዱስ የሚባለው ጋር ሲደርሱ መንፈስ ቅዱስ በዚህ ዘመን እንዴት እንደማይሰራ የጻፈውን ከሆነ ሰውዬ አውጥተው በአማዞን ገንዘብ አውጥተው እኔ ጌታ የገሰጻችሁ እኮ ነው ብላችሁ ጭራሽ ከዚህ ላይ የሚቀነስ ነው እንዴ? ጭራሽ እንዲበዛልን ነው እንጂ እንዴት አድርገ መንፈስ ቅዱስን ያልተቀበለ ሰውዬ መጽሐፍ ታነባለ? አሜሪካ ላይ ተቀምጠ ሁሉ ክፋት አንዣቦብን መንግስት የሴት ሽንት ቤት የወንድ ሽንት ቤት እያደበላለቀ የልጆችን ትምህርት ቤት ካሪኩለም እየቀየረ እየሰማ ስንት ችግር እየሰማ እንደገና መንፈስ ቅዱስ በዚህ ዘመን እንዴት እንደማይሰራ የሚል መጽሐፍ ታመጣልኛል? ቶሎ ብላችሁ ከነዛ መጽሐፍት መገላገል አለባችሁ። ስለ መንፈስ ቅዱስ ማንኳኳት ጋር ስደርስ መጽሐፉ ሁሉ እንዴት እንደምትሞላ ስድስት ነጥብ እኔ አይዶ ነው ካለ ስድስት ነጥብ መንፈስ ቅዱስን ለመሞላት ምን እንደሚያስፈልግ ሰባት ነጥብ የተጻፉ መጽሐፍቶች ከአማዞን ላይ ቶሎ ቶሎ ለቃቅም አለ ወይ ስትባል ስትደዋወል ደስ የሚለው እሱ ጭራሽ እንዴት እንደማይሰራ ስድስት ነጥብ የሚነግርህን ሰውዬ ቁጭ ብለህ ጌታ ይገላግለን። ጭራሽ ከዚህ ላይ ልታስቀንሱብን፣ በጥምቀት ብቻ ልታኖሩን። በጌታ በኢየሱስ ክርስቶስ ስም ነቀልኩላችሁ። አዎ ሲሪየስ፣ እዚህማ አይሳካላችሁ፣ አዲስ ልደት አይሳካላችሁ። ኔቨር ኔቨር። በስጋ አይደለም ብላችሁ እንወራረዳለን። ያለ መንፈስ ቅዱስ ማገልገል አልፈልግም። ምን አባቴ ልሰራ? ያለ መንፈስ ቅዱስ ምን ልሰራ? ምን ልታረግ? ይህ ትምህርት እኮ ፒኤችዲያቸው ምናምን ጨረሱ እኮ አሉ እኮ። አንተ እኮ እንደዚህ እኮ ግልብጥብጥ አድርጎ እኮ ከተማውን የሰጠን እኮ መንፈስ ቅዱስ እኮ የሚባል ታሪክ ነው። ቴዎሎጂ ምናምን ያመጣው መስለዋል። መማራችን ጠቅሞናል፣ እግዚአብሔር ይመስገን። ያው ትምህርት ቤታችን አምስተኛ ዙር እያስተማርን ነው። እውቀታችንን በትህትና እያጋባን ነው። ሌሎች ማስተማሮች እግዚአብሔር እየሰጠ ነው። ምንም ችግር የለብንም። ከሰዓት ግን አይለየንም። አሜን አሜን። ሰዓትን ጨረስኩበት። በቃ መጸለይ ነው የሚሻለው። በርኒየም እንዳይቀየመኝ እስቲ እንጸልይ። ጸልዩ እስቲ እስቲ ለዛሬው እኔ አፖይንት አድርጌያቸዋለሁ። በቃ መኬ የሚስማማም ምንም አንድ ስለሆነ ችግር የለም። እስቲ ጆሲ እና ኤሉ ቅድም የጸለይከው ኑ፣ እስቲ ኑ ወደዚህ። ፓስተርም እዚህ ይቆማል፣ ፊት ለፊት ቁሙ። እስቲ ህዝቡ ተነሱና ቁሙ። ኢየሱስ ጌታ ነው።